عند املاك بميهون بآب بولد بمنفس قدوس سم سلام بلاتشوال لو يتجداتشو بكريستوس بسمايابي سفرا بمنفس صاوي بركتي تواركاتشو زيابير بزو سكا بزو مرت كسدتو وغن زيابير مرتون كابزالت بمرك تقبلو وغن يهوناتشو بمسكن لاي داو تكفلو اللت يتكفل اللت هزب يدان هزب دمو مهاتم يتكبر هزب يهوناتشو لاتشو فيتوشم وندوشم እግዚአብሔር ልጆች ወራሾች እንደምቆያችሁ ሁሉን የሚችል አምላክ ብራኔታችን ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከመንፈስ ቅዱስ ጋር ለዘላለም የተመሰገነ የተወደደ ይሁን። እንግዲህ እግዚአብሔር ልጆች የገና በዓል እየቀረበ ስለሆነ ወደ ደሃናቶች ልጆቻቸውን ወልደው መጠቅለያ ማቀፊያ የሌላቸው ጥጦ የሌላቸው ምስኪንናቶችን ወዳሉበት ተሰብስበን መንሄድበት ፕሮግራማችን ደርሷል። ይሄ ፕሮግራም እመቤታችን ቅድስት ድንግል ማርያም ልጇ በተቀበለችበት አታ በድህነት በበረት ውስጥ ቆይታለች። ጻኑና እናቱን ለማየት ደግሞ 70 ሰገል ስጦታ ይዘው ሄደዋል። እኛም ልክ እንደ 70 ሰገል ጻኑና እናቱን እመቤታችንንና የተወደደ ልጇ ኢየሱስ ክርስቶስን በእምነት የምናይበት ምንደርስበት ጉዞ ነው። ይሄ ጉዞ ብሩክ ጉዞ ነው ለኛና ለልጆቻችን ትልቅ በረከት የሚያስቀርልን ጉዞ ስለሆነ በዚህ እንድትካፈሉ በወጭም በኢትዮጵያ ሙስሊም ላላችሁ ጥሪ አቀርባለሁ። 0911 4138 ስልኬ ላይ ምልክት አርጉልኝ አሳውቁኝ ወይም ቮይስ አርጉልኝ ቴክስት አርጉልኝ። ዳይፐር ዋይፕስ እንደዚሁም ሞዴስ የለልጆች እንትን ልብስ ፎጣ እንደዚህ የሚያስፈልገውን ጡጦ አንድ ላይ አድርገን ለአንድናት መንሰጥበት ነው። በትንሹ ከ400 ከ500 በላይ እናቶችን ልንደርስ ምንችልበት ዝግጅት ነው። ተሳተፉ በደንባርካችሁ እግዚአብሔር ይባርካችሁ። እግዚአብሔር ዛሬ ለስተምረን ሊናገረን ይወደደው በዛችሁ ቀርባልና አሻቅባችሁ ራሳችሁን አንሱ የሚል ይሆናል። የሉቃስ ወንጌል ምዕራፍ 21 ቁጥር 28 ላይ የተጻፈ ቃል ነው። እንግዲህ ጌታችን ኢየሱስ ክርስቶስ በዛችን ይባላል። በዛ ማለት ተለውጦ ማች ማለት ነው። በእስራኤል ያምልኮ ስርዓት ውስጥ ህዝቡ አጥያ በሰራ ጊዜ ህዝቡ እንዳይሞት ህዝቡን ለውጣው በጎች፣ ፍየሎች፣ ጊደሮች፣ ርግቦችና ዋኖሶች ይሞቱ ነበር። እነዚህ በዛ ይባላሉ። ሞት የሚገባው ሰው ሆኖ ሳለ ግን ለዛ ለካህናቱና ለካህናት አለቆቹ ለካህናቱና ለህዝቡ ተተክተው የሚሞቱት እንስሶች ደማቸውን በእግዚአብሔር ፊት ለይቅርታ ማስተያያ ስለሚረጭ እነዛ በዛ ተብለው ተጠርተዋል። እንግዲህ ይሄ በዛ እነዚህ በዛዎች ለብዙ ሺህ አመታት በእግዚአብሔር መቅደስ ውስጥ በድንኳን ውስጥ ሲሰው ኖረዋል። በኋላ ጌታችን ኢየሱስ ክርስቶስ በዛችን መድኃኒታችን እንዲሆን በቤተልሔም በበጎች በረት ተወልዷል። በጎች በረት ሲወለድ በዛችን መሆኑን ለኛ ምትክ ታራጅ መሆኑን ለማሳየት በበጎች ቤት ነው የተወለደው። እንደገና ደግሞ ዮሐንስ በዮሐንስ ወንጌል ጌታ ኢየሱስ ክርስቶስ ወደ እርሱ ሲመጣ በተመለከተው ጊዜ በዮሐንስ ወንጌል ምዕራፍ 1 ላይ ስለ ጌታችን ሲናገር የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ በማለት በመንፈስ ቅዱስ ኢየሱስ ክርስቶስን በግ ብሎ ጠርቶታል። ወይም ተታራጅ ምትክ ሆኖ ታራጅ ምትክ ሆኖ ማች ብሎ ጠርቶታል። ስለዚህ የኛ ጌታ የኛ መድኃኒት ድንግል ወለደችልን አብላከልን መድኃኒታችን የኛ ምትክ ማች ሆኖ ተገልጧል። ስለዚህ ነው መድኃኒታችን ያልነው። ይሄ ስም የተሰጠው ሁላችንን ከእዳችን ከበደላችን እንዲያነጻን በደላችን ሞት ስለማስከፈል ሞቱን ስለከፈለ ነው መድኃኒታችን ብለን መንጠራ። መድኃኒታችን በአማርኛ በግዕዝ መድኃኔዓለም መድኃኔዓለም በዕብራይስጥ ደግሞ በአራማይክ ደግሞ ኢየሱስ ብለን እንጠራዋለን። ኢየሱስ ማለት ቁስለኛ ምትክ ማች መድኃኒት ማለት ነው። እንግዲህ መድኃኒታችን ቀርቧል ይለናል። ቀርቧል ድሮ ሩቅ ነበር
درو روك نبر درو سيبات بلتان الدروال يمجمرا ودرو زابيرا نيالا ووكو سووش بنبرو بزمن كي تاتشن كما موتو بفيت بنبرو زمن زابير روك نبر ببزو ملجابة بزو لجيطنات نبر ميكينيو يبقوش دمم مسفلقو زابيرا نامراتو الفيتو لما غيث نبر كياتوم سو حات اثنيا سلهونة بسو لك زابيري بساج سلنبرا واغاو سلات تكفل سو قشاشاهونو يتاي نبر سلزي يا زمن روك اغزابيرن اسايتونال لتكيت سووش تقالو تقلطوال تكيت سووش هيتوتال ني ابراهام هيتوتال ني داويد هيتوتال ني اسياس هيتوتال ني دانيال هيتوتال كن بزوچو دو اسرائيل كن برقت نو ياملكوت انداي قربوت حطياتاچو كلكلاچو نبر يغرماچوال 1000 2000 كند ويم 1 كيلو متر ياكل 2 كيلو متر ياكل بتابوتنا بزو مكاكل ليغنت نبر كفتات نبر يا مندنو يسو لجه منفسو رادي سفي سلوونه منفسو اطياتنيا سلنبره ود قدسته قدسانو ود كبرو مادريا ود تابوتو ود كبرو مگلچا اندا يتگا يكلكل نبر لمن سو حطيات حطيات يشت سلنبره نو سلازي يا غزي لسو غزيالي رقو نو يتاي نبر جن دغنا بسغا تغلط بيتليم تولده ኛን መስሎ መጣ ቀረበን ከኛ ጋር አንጀራ በላ ከኛ ጋር ውሃ ጠጣ እኛም ዳሰስ ነው ሰማ ነው አቀፈን ለኛ መተክቦች ራቆቱ ተሰቀለልን በዚህ ልክ እግዚአብሔር ቀረበን በረታችን ውስጥ ተወለደ በጎጆአችን ውስጥ ገባ መቃብራችን ውስጥ ገባ መስቀላችን ላይ ወጣ የሰው ልጅ ድካሙን ከኃጢአቱ በስተቀር ተሸክሞ ለሰው በጣም ቀረበ ቢዛቹ ቀርዋል ሲል ይሄን እንደም ያሳዩ እግዚአብሔር ልጆች ከዛው ጭ ገንኛ ደሞ በዚህ ዓለም ምን ኖረው በዚህ ዘመን ያለነው ክርስቲያኖች አምላካችንን ሳናቀ ኖርንባቸው ይክሳራ ዘመናት ብዙ ናቸው ተወልደን ግማሽ ጥሚያችን ድረስ እንደር ሳናቀው ይኖርን ሳናቀው ስለኖርን ብዙ ጉዳት ተጎድተናል የሰማነውን ይያመንን ያየነውን ይያመንን መጥፎ ልብዶች ውስጥ ገብተን መጥፎ የረከሰ ወይም ደግሞ በእግዚአብሔር ፊት ርግማን ሆነ የህይወት ልብምዱስ ገብተን ኖረናል እሱን እስከናቅ ድረስ ልክነን ይያለን ሰልጠነናል ይያለን አውቀናል ይያለን ግን በጣም ብዙ ጥፋት እየጠፋን ኖረናል አንደሉቻችን ደግሞ ተስፋ ቆርጠናል ዙሪያችን ጨልሞ ተስፋ እናረጋቸው ወድቀው ሚደግፈን አጥተን የለፋንበት ባዶ ሆኖ ዓለም ሁሌ ባዶ እጅን የምታሰናብተው ሎጥ ሰዶምን መርጦ ነበር ወደ ሰዶም ሄዶ አብርሃም እግዚአብሔርን መርጦ በደረቁ መሬት ተቀመጠ ሎጥ ግን ለምለም ፈልጎ ወደ ሰዶም ሄደ ሎጥ ግን ባዶ እጁን ምንም ነገር ሳይዝ ባዶ እጁን የለፋበት ጥሪት ትቶ ነው የወጣው ዓለም አትሰጥ ስለዚህ አልሰጠችን ሚለፋንላት ዓለም የደከምንላት ዓለም የኖርንላት ራሳችን ሸጥንላት ዓለም የተዋረድንላት ዓለም ባዶ እጃችንን ስትተወን ተስፋ ወደ መቆራጥ ስሜት ገብተን ዙሪያው ጨልሞብን ተስፋ የሚሰጠናተን ለብዙ ዘመን ኖረናል ይሄንን ዘመን የጨለማ ዘመን እንደለዋል ጥንት አባቶች በሲኦል የነበሩበትን ዘመን ያስታውሰናል ያለ እግዚአብሔር የኖርንባቸው ዘመናት የኪሳራ ዘመናት ናቸው እነዚህ የኪሳራ ዘመናት እግዚአብሔርን ቅሩቅ አርጓ ሳይተውና ከብሉይ ኪዳን ሰዎች ይልቅ የአዲስ ኪዳን ክርስቲያኖች ኦርቶዶክሳን ክርስቲያኖች ብዙዎቻችን በቁጥር እግዚአብሔር ሩቅ ነው ብለን እናምናለን ምክንያቱም ቀደም እንደተባለው ያደግንበት ዓለም ህሊናችንን ከእግዚአብሔር ገንጥሎ ወስዶታል ውስጣችን ልባችን ከሰማይ ተለይቷል ስለዚህ እግዚአብሔር ሩቅ ነው ብለን እናስብ ሰዎች ብዙ ነን እግዚአብሔር ነው በዛ አይደለም እግዚአብሔር ራሱ አምላክ ሩቅ ነው አምላክ ሩቅ ነው መቼም አምላክ የሩቅ ስሙ ነው ሁሉም የሚጠራው አምላክ ብሎ ነው እኛ ክርስቲያኖች ግን እግዚአብሔር አባቴ ብለን ምን ጠራው አይደል ደጉ ጌታዬ ብለን ምን ጠራው
بيزاي بلن من ترى وندزي مترات توت عمل لكي ركنو بلن من نعمل عرق أنا من ترى عرق من الناس سبوا بزونا إيه هو نبت مكنيات دينور نبت يهدد نبت عالم بطيثنا سلق زيابير بكالدم بترات ميسمانو بفيزم ميسمانو على وقت أوتش من الجرو زابير ركن دون عرقون. إن جدي لسه زابير ركون من هي تاسع زي نور دم نور ما جنب تاس شجر. زابير ركون لسه طالع تسومان. يسرع زابير قال تردد وصوت طالع ما نردد. يسمع ما بلا قال أزندرت لسه ما نزدلت. ما نزلك يوداج. እናትነች አሁን እናት ትወዳለች ግን እናት ለዘላለም ትኖራለች አትኖር እዚህ ውስጥ ካላችሁ ከግማሽ በላይ እናቶቻችሁ የሉም በሕይወት የምትወዷቸው እናቶች የምትወዷቸው አባቶቻችሁ ዛሬ ካጠገባችሁ የሉ መቃብር ድንጋይ ስር ነው ያሉት እሺ ማንንም ያዝንልን የምንወዳቸውም ሰዎች ተተውን ከሄዱ ማንንም ያዝንልን ታዲያ እግዚአብሔር ምሮ ከሆነ ايه ونسلم النجر قاك قابي نورون ايه النورون بزوج عشان النور ينورنا سلالة وقت إخبار قال هزبي وقت بمقطع تفتوال ليلا ايه ونا إخبار سلالة وقت سل إخبار يسمعنا ويتزابا يتساسات مرجع سلالة ونقول جن زيادة لمن ملا بيزات شو كروال عشاق بات شو راسات شو نكفر قات شو نسمعان سو نعملكات شو هذا لمن ملا بيزات شو وساتشو ديوس دي متا ولاجاتشو لن تسيل تغرفو يوددتشو سف سف فبلو يوددتشو بمكرا بمسكال مكرا تتأبسو يوددتشو قرواتشو نولا نان تروكنا متلوت لتشتاتشو قرواتشو تكباتشو مكنياتو بيزاتشو نو علامة رقو نانتن يتسكر أنتن وندمي أنتن هتي نني لزينو سنزمر أني نيني علامة وني نيني أصابو أباتي رجعنا يميل على لبو جتنا جتنا نوت هم نوت يال عندوني فلقة على وريثنا يال بزلك علامة رجو ميود يود ددشنو يسوع كرسوس علامة أدرجو يود ددشنو وندمي علامة أدرجو أدوينا بفكر نوددين بتكبر نوددين راقوتون بمستقل متكاتشن بمموتن بيزاتشن بمون بمون نوددين بزي لك كوددين نديث نو لنيا واقع مين روتا دي نديث نو نيا بزي لك كاركن من نيو ونجي لاي لما ندزا اكزيابر قال لاي لما سلسو عمان يمل يالبن اندك زيابر قال نو امنتك مسمات نو يلنا مسماتم كزيابر قال نو ميلو يكزيابر قال ينقرن نو مامان يالبن عالم ينقرشن نا يدلم سميت نقرن ما يدلم ሰይጣን የነገረንንም አይደለም አለማወቅ የነገረንንም አይደለም እግዚአብሔርን እንደ ቃሉ ነው ማመን ያለብን በዛቹ ቅርብ ነው ነው የሚለው ቃሉ አሻቅባቹ ራሳችሁ ናችሁ እሱ ብዙዎቻችን እግዚአብሔር ሩቅ ነው ብለን ስላሰብን ጎንበስ ብለን ነው የምንኖረው አንገት ደፍቼ አላቀረቅርም እላለው ቀና ወደ ሰማይ አለ የማይከደን የሚያዩኝ የሚያኝ አይን አለ ከሞት መንጋጋ ህይወቴን ያስጣለ ይላል ዳቆን ነብዩሽ ዘምር አንገት ደፍቼ አላቀረቅር ቀና ብዬ ሰማይ ላይ ተስፋ አለኝና ወደሷ ያለው አለ ሩቅ ነው ብለውኝ እግዚአብሔር አይሰማም ብለውኝ ፊቱን የመለሰ አምላክ ነው ብለውኝ ተስፋ ቆርጬ ወሬ ነበር ግን አሁን ወንጌል ሰምቻለሁ እግዚአብሔር ቅርብ መሆኑ ገብቶኛል ስለዚህ አንገቴን ደፍቼ አላቀረቅር ወደ ሰማይ ዓለም ቀናላለሁ በተስፋ በአምልኮ ወጆችን አስቼ ማምነውን አምላኬ ንጠራለሁ ጉልበት አለኛል ለማድረግ አሁን አለ ስለገባው ስለተማረ አያችሁ ይሄንን ነው የሚነግረን ሉቃስ በሳቹ ቀርበዋል አሻቅማቹ ራሳችሁን ወደ ላይ ከፍ ከፍ አድርጉ ወደ ሰማይ ሰማይ ላይ ያለው ወዳጅ ይበሉት ሰማይ ላይ ያለው ደጉ ጌታዬ የሞት ክልኝ ስፍስፍፉ ጌታዬ አንተን ይመስል ወዳጅ የለኝ ማንንም ለኔ አልሞተ ማንንም ጥላት ሆኖ አልወድ ጥላት ሆኖ ወኝሳሉ አልወደደኝ ወዲጃቸው ይከብዱኝ ብዙ ናቸው አንተ ግን ጠልቼም ወተህልኛል
حتياتنا منين يجاوك مرتهنيا سلزي أنت ملاكين بلوت ميلونجيل بلوت كذا تصفى شو للمال السويس العالم تصفى يما أورك تصفى يما إشار تصفى تصفى شو للمال الدنيا شو تجمعها እግዚአብሔር ሰጣው ቁድ መቹ ጨምራል እና አብርሃም እድሜ ጠግቦ የሞቱት እግዚአብሔር ስላወቁ ነው። የህይወት ሐስል የህይወት ትግል ተግዳሮት ይገላቸው ነበር። በራህ ውስጥ የሚኖር ሽማግሌ እድሜ ጠግቦ ሞተ ሲባል አይገርማችሁም ወይ? አሸዋ ውስጥ የሚኖር ሰው እንዴት ነው እድሜ የሚጠግበው? ምን በልቶ ጠጥቶ ትል ይሆናል? እግዚአብሔር ገንዘብ የሆነለት ሰው እድሜ ጠግቦ ይኖራል። ሸብቶ ሽምግልና በዘይት ለምልሞ የልጅ ልጆቹን አይቶ ይኖራል። ለሰው እንጀራ ሰፍሮ ይኖራል። ሳይለምን አበድሮ ይኖራል። ወደ ላይ ቀና ስትሉ ማትለምኑ ሰዎች ያረጋቸዋል። ምታበድሩ ያረጋቸዋል። እዳ ምትከፍሉ ያረጋቸዋል። እንጂ ምትወዱ ያረጋቸዋል። ባህሪውን ያጋባባቸዋል። ሰማይ ላይ ያለው ቤዛችሁ ነው የሚለው። ቤዛችሁ እንዲሁ ነው ወደደን። እንዲሁ ነው ወደደን ቤዛችን። እንዲሁ ወደደን ያስተምራቸዋል። ቤዛችን ለኛ ነው የሞተው ለሰመንገሩን አስተምራቸዋል። ቀና በሉ ወደ ላይ አሻቅቡ። ቤዛችሁ እንዳትሞቱ ሞቷል። ስለዚህ አትሞቱም ማለት ነው። ፍቅርን ታያላችሁ። እንደተወደዳችሁ ስታስቡ ደግሞ ሰው ተወዳላችሁ። ሰውን የሚጠላው ተጠልቻለሁ ብሎ ሲያስብ ነው። የተጎዳስ ነው ልቦና ሲኖረው ነው። እግዚአብሔር ልጆች ቤዛችሁ ቀርባል። አሻቅባችሁ ወደ ላይ በጣም በዚህ ልክ ነው ወዳችሁ። ሌሎች እምነት ሰዎች አምላክ የሚሉት ሰማይ ላይ ያለውን ነው። ከዙፋኑ ያልተንቀሳቀሰውን የማይወርደውን ነው። የማይወለደውን ሰውን የሚጸየፈውን የሰውን ማጸድ የሚጸየፈውን ነው እነሱ አምላክ ያሉት። የኛ አምላክ ግን የወረደው ነው። ወዳጅ ይሆን ዘንድ ፍለጋ የመጣው ነው። የኛ አምላክ ግን የተወለደው ነው። እኛ በባህሪያችን በልካችን መዳኒ ስለሚያስፈልገን እኛን መስሎ አክሎ የመጣው ነው። ይሄ ቤዛ ነው። የኛ አምላክ ቅርብ አምላክ ነው። በዚህ ነው አባቶቻችን በላሊበላ ሰገነት ላይ ቤዛ ኩሉ ዓለም ዮም ተወልደ ብለው የሚዘምሩት። የዓለም ቤዛ የዓለም ዋጋ ከፋይ ተወልዷል እልል በሉ ብለው በልታ ሲያሽረሽሙ መታዋቸው በዚህ ልክ ቅርብ ሆኖ ስለተገለጠ ነው። ክብር ይግባው። እናንተ አምላኬ አምላኬ እኛ ቤዛ ቅርብ ነው። በፍጹም ሩቅ አምላክ የለንም። ወንጌል ሲገባችሁ ይህን ትረዳላችሁ። አጠገባችሁ ከወዳጅ በላይ የተጠጋጋ ሁሉ ታዩታላችሁ። በዚህም ደስ ይላችኋል። እግዚአብሔር ይባርካችሁ። በሰማነው ቃል እግዚአብሔር ይባርከን። ልባችን መንፈሳችን በቃሉ ይቀደስ። የእመቤት በረከት የምልዓት ጥበቃ አብሮ ይሁን። እንግዲህ ትምህርቱን መሰሰቢያውን ካትረሱ ደግሞ ቤተሰብ ሆናችሁ ትምህርቱን ተወዳችሁ ትውጡ። ቀሲስ አሸናፊ ማርያም ነኝ። ሰላም።